የእግዚአብሔርን ቃል ላካፍላችሁ ያሰብኩት የዮሐንስ ወንጌል ምዕራፍ 5 እና ትንቢተ ሕዝቅኤል ምዕራፍ 22 ላይ ካለው ሐሳብ ላይ ነው። ለዚህ ስብከት የሰጠሁት ርዕስ ቀጥረን የሚጠገን ሰው አላገኘሁም ይላል ሕዝቅኤል 22 ቁጥር 30። የዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ ደግሞ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም የሚል ቃል አለና ክፍሎቹን ፈጠን ብዬ አነባችኋለሁ። ዮሐንስ ወንጌል ምዕራፍ 5 ቁጥር 7 ድዊውም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል። ትንቢተ ሕዝቅኤል ምዕራፍ 22 ቁጥር 30 ቅጥርን የሚጠግንን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም። ርዕሱን ሰብሰብ ለማድረግም ሞክሬያለሁ እና ሰውም ሰው ይፈልጋል፣ እግዚአብሔርም ሰው ይፈልጋል። በዚህ ርዕስ ላይ እናገራለሁ። ፈልጎ ማግኘት፣ በብርቱ ፈልጎ ማጣት። ፈልጎ ማግኘት ደስ ይላል፣ ፈልጎ ማጣት ያስከፋል። እግዚአብሔር ፈልገው ሲያገኛቸው ደስታው ወደር እንደሌለው፣ እግዚአብሔር ፈልጎ የተገኙለት ሰዎች ልቡን እንዳሳረፉት፣ እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት። በጣም የሚፈልገውን ሰው ሲያገኝ እግዚአብሔር፣ እረኛው የጠፋውን በግ ሲያገኝ፣ ሴትዮዋ የጠፋውን ድሪም ፈልጋ ስታገኝ፣ የጠፋው ልጅ ከሩቅ አገር ተመልሶ ሲመጣ፣ በመጽሐፍ ቅዱስ ውስጥ የተቀለጸው የደስታ ብዛት፣ የድግስ ብዛት፣ ፈልጎ ማግኘት ምን እንደሆነ በመለኮት ዘንድ ፈልጎ ማግኘት ምን ያህል ኤክሳይቲንግ እንደሆነ ለእኛ ለሰዎች ለምናባችን በሚቀርብ መልኩ ሊያሳይ የተጻፈ ክፍል ነው። ማጣት ደግሞ ያስከፋል። ፍሬ የተፈልጎባት ቅጠል ብቻ የሆነች ዛፍ፣ በተለይም በወሳኝ ሰዓት በቁርጥ ጊዜ ተፈልጎ የታጣ መድኃኒት፣ በገላድ መድኃኒት የለም ወይ እንደተባለ ተፈልጎ ሲታጣ ያሳዝናል፣ ያስከፋል። እግዚአብሔር ፈልጎ ያጣው ሰውና ሰው ፈልጎ ያጣው የእግዚአብሔር ሰው በእነዚህ ሁለቱ ክፍሎች ጎላ ብለው ይታያሉ። ለእግዚአብሔር ያልተገኘ ሰው ለሰው ሊገኝ አይችልም። ደግመዋለሁ። ለእግዚአብሔር ያልተገኘ ሰው ለሰው ሊገኝ አይችልም። ለእግዚአብሔር አጀንዳ፣ እግዚአብሔር ለሚፈልገው አጀንዳ ሳይገኙ ሲቀሩ ሰዎች መፍትሄ የሚሆኑ ሰዎች ሲርቁ ችግሮች ይሰነባብታሉ። እዚህ አንድ ጥያቄ ጠይቄ ስብከቴ መሀል እየደጋገምኩ ይህን ጥያቄ ያመጣዋለሁ። አንዳንድ ችግሮቻችን ለምን ቆዩ? አንዳንድ ችግሮቻችን ለምን ዓመታትን አስቆጠሩ? አንዳንድ ችግሮቻችን ለምን ሰነባበቱ? እነዚህን ሁለት ክፍሎች እናያቸዋለን። የዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 9 ላይ ሁላችንም እናውቀው፣ ሁላችን በጣም የምንሰብክበት ክፍል ጌታ ኢየሱስ ክርስቶስ ወደዛ ቤተሳይዳ ወደምትባለው ቦታ በመጣበት ጊዜ ለ38 ዓመት እንዲሁ ስለነበረ ሰው ቃሉ ምንድን ነው የሚለው? እንዲሁ የሚል
ቃል ገላጭ ነው የዚህን ሰው የሲቹዌሽን ለሰላሳ ስምንት አመት ይሄ ችግር ለምን ቆየ? ለምንድን ነው ችግሩ ቶሎ ያልተፈታው? አንዳንድ ችግር ቶሎ ይፈታል። አንዳንድ ችግር 38 አይደለም 100 አመታትን ይፈጃል። አንዳንድ ችግር 2 ሴንቸሪ 3 ሴንቸሪ ያስቆጥራል። እንደማልሱ አርጌ ያነሳውት ለዚህ ጥያቄ ሁለት ሐሳብ ነው። በእነዚህ ሁለት ሐሳቦች ላይ እናገራለሁ። የመጀመሪያው ችግሮቻችን ለምን ቆዩ የሚል ጥያቄ ጠይቄያለሁ። ለነዚህ ሁለቱ ምላሾቻችን ሁለት መልስ እየሰጠው እነዚህን ሁለት መልሶች ለማብራራት ሞክራለሁ። ችግሮቻችን የሚሰነባብቱት የተላቀቁ ነገሮች ስላሉ ነው። ሁለተኛው ችግራችን የሚሰነባብቱት እግዚአብሔር የፈለጋቸው የመፍትሄ ሰዎች ስላልተገኙ ነው። የተፈታቱ የተላቀቁ ዲቮርስድ የሆኑ ነገሮቻችን ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 9 ባለው ሐሳብ ላይ እናገራለሁ። አንዳንድ ችግሮች ለምን ይቆያሉ? ለምን ይሰነባብታሉ? የተላቀቀ የተፋታ ነገር ሁልጊዜ ህመም ያመጣል። ከኃይል ምንጩ የተላቀቀ የኤሌክትሪክ ገመድ የቱንም ያህል ወፍራም ቢሆን ተላቋልና ኃይል አያመጣም። የቱንም ያህል ደግሞ ትልቅ ቮልቴጅ ተሸካሚ ኤሌክትሪክ ኃይል ያለው ገመድ ቢሆንም እቤታችን ካለው አምፖል ጋር ካልተገናኘ ብርሃን አይሰጠንም። ከመዳረሻው ያልተገናኘ ከምንጩ የተላቀቀ ሁልጊዜ ህመም ችግር ያመጣል። አንዳንድ ሀገር አቋራጭ ምሰሶዎችን ብዙ ጊዜ እናያለን። ትላልቅ ቮልቴጅ የኤሌክትሪክ ኃይል ተሸካሚ ምሰሶዎች በየመንደሩ ተተክለው ሀገር አቋርጠው የሚሄዱ ናቸው። በከሌ ቀበሌ በከሌ መንደር ተተከለ ማለት የከሌ ቀበሌና መንደር የኤሌክትሪክ መብራት ተጠቃሚ ነው ማለት አይደለም። ተሸክሞ ያልፋል። ሰዎቹ ግን ስቲል ጨለማ ውስጥ ናቸው። ለማለት ፈልጌ ነው የተለያየ ነገር ያልተገናኘ ነገር ኢምፓክት አይኖረውም። የተለያየ ነገር ሰፕሬትድ የሆነ ነገር የተላቀቀ ጅማት ምቾትን አይሰጥም። ከግንዱ የተለየ ቅርንጫፍ ህይወት የለውም። ከነፍስ የተለየች ከስጋ የተለየ ነፍስ ከነፍስ የተለየ ስጋ መፍረሱ አይቀርም። ከቅዱሳን ንብረት የተለየ ክርስቲያን መክሰሙ አይቀርም። ከፈጣሪ የተለየ ፍጡር መሞቱ አይቀርም። የተለየ ነገር ሁልጊዜ ችግር አለበት። በዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 9 የተለያየ የተላቀቀ ነገር ምንድነው? ሶስት ነጥቦችን አነሳለሁ። አራተኛውን ግን ወደ መጨረሻ አነሳለሁ። የመጀመሪያው በቅርብ ያለውን የጋሃዱን እውነታ ከጋሃዱ እውነታ የተፋታ የቤተ መቅደስ ስርዓት፣ ሁለተኛ ከርስ በራሱ የተፋታ የሚሽቀዳደም በሽተኛ ህብረተሰብ፣ ሶስተኛ ከጤናው የተፋታ ግለሰብ። የተላቀቁ ነገሮች ናቸው። ዙሪያውን የዘነጋ አማኝ ማህበረሰብ ወይም ደግሞ የሃይማኖት ስርዓት። ጊዜው በዓል ነበር ይላል ዮሐንስ። በዓሉ የትኛው እንደሆነ ግልጽ ባይሆንም ግምቱ ሰፋ ያለው የስነ መለኮት ሰዎች ግምት ብዙ ሰዎች የሚታደሙበት የፋሲካ በዓል ሊሆን ይችላል። ለዚህ ደማቅ ዓመታዊ ክብረ በዓል በርካታ ሰዎች ወደ ኢየሩሳሌም ይጎርፋሉ። ቤተ መቅደሱ እንደ ወትሮው ስርዓቱ ደማቅ ነው። ቤተ መቅደሱን ለማገልገል እዛ ውስጥ ለማገልገል እድል የተሰጣቸው ሰዎች ሌዋውያን፣ ካህናት፣ የካህናት አለቆች የሚያዘወትሩበት ዘወትር የሚታዩበት ልብሳቸውን ለብሰው ያ አካባቢ ነው። አዘወትሮ የሚያሳልፉበት የአምልኮ ማዕከል ነው። በሽተኞቹ የተከማቹበት ቦታ በቅርብ ይፋ የተደረገው የስነ ቁፋሮ አርኪኦሎጂ እንደሚያሳየው ይህ ቤተሳይዳ የሚባለው
ከቤተ መቅደሱ በስተሰሜን በኩል ትልቅ ግንብ አለ። ከግንቡ በስተጀርባ ቤተሰይዳ የሚባል ብዙ በሽተኞች የተከማቹበት ፑል መጠመቂያ ቦታ አለ። ቤተሰይዳ ማለት የአረማይክና የኢብሪው የኢብራይስጡ ቋንቋ ተጠቅሞ ነው የጻፈው። የጸጋ ቤት፣ የጽኑ ፍቅር ቤት ማለት ነው። ማለት ነው የጸጋ ቤት፣ የጽኑ ፍቅር ቤት ማለት ነው። የጽኑ ፍቅር ቤት ነው። እገር ግን ሰው የተራበ ሰው የተኛበት ሰው ነው ቦታ ነው። የጸጋ ቤት ነው። ብዙሽ ቅድምድም ያለበት ቤት ነው። መዘንጋት ወይም ደግሞ መዘንጋት በተወሰነ መልኩ የሚከሰተው ለጉዳዩ በመንሰጠው ቫልዩ ነው። ለጉዳዩ ላይ በመንጨምረው ቫልዩ ላይ የተመሰረተ ነው። መዝገባችን ባለበት ልባችን በዛ ይሆናል። ትልቅ ዋጋ ለሰጠነው ነገር ሁሉ ጊዜ ይታወሰናል። እነዚህ የካህናት አለቆች ከሚያዘውትሩት ድባብ ማዶ፣ ከግንቡ ማዶ ብዙም ሳይርቅ 1 ኪሎ ሜትር እንኳን ሳትጓዙ ሰው የለኝም የሚል ሰው ተኝቷል። ያውም ለአንድ አመት አይደለም ለ38 አመት ሰው የለኝም የሚል ሰው ወድቋል። ሰውን ዘንግቶ ሃይማኖታዊ ስርዓትን ማካሄድ ግብዝነት ነው። የአገልግሎት መደቡን ወዶ አገልግሎቱ የሚጠይቀውን ዋጋ አለመክፈል ችግር ነው። መቅደሱ በቅርብ ርቀት ላይ ነው ያለው። የሰው ያለህ የሚል ጣር ሲቃ ግን የሚሰማው ቅርብ ከአጥሩ ታልፎ ነው። ጎብኚና አስታዋሽ ፈላጊ አይናቸው የሚንከራተት መኖራቸው አይቀርም። ከሁሉ ቦታ የሚመጡ ከሩቅ ቦታ የሚመጡ ሰዎች የሚገለገሉበት የአምልኮ ማዕከል በቅርብ ርቀት ያሉትን ግን ረስቷቸዋል። አካላዊ ቅርበት ማለት ለካ የልብ ቅርበት ማለት አይደለም። ሰው የለኝም የሚሉ መንፈሳዊና ማህበራዊ ምላሻችንን የሚፈልጉ በቅርብ ርቀት ይኖሩ ይሆን ወይ? የአገልግሎት ትኩረትን ያገኙት በግና ፍየል ወይፈን ጎትተው የመጡ ብቻ ናቸው? ወይም ደግሞ ትንሽ ጠንከር ልበልና በጌስት ሃውሳችን ከፍለው ሪዘርቬሽን መያዝ የቻሉ ብቻ ናቸው? መክፈል ያልቻለ መገልገል አይችልም። በቅርብ ርቀት የሰው ያለ የሚል የተራበ ብዙ ነው። ሁለተኛ፣ ከርስ በራሱ የተፋታ የሚሽቀዳደም በሽተኛ ማህበረሰብ። በችግር ጊዜ ከራስ አልፎ ለሌላው መስጠት የሚችል ከኛ ማን እንደሆነ አላቅም። ከኛ ደግ የሆነ ሰው ማን እንደሆነ አላቅም። ሁሉም ህመምተኛ የተሻለን ሁኔታ ናፋቂ ነው። የተሻለ ቀን ይመጣልኛል ብሎ ይጠባበቃል። በሽታቸው አይነቱና መጠኑ ይለያይ እንጂ እያንዳንዱ ቢያንስ እርስ በራስ አንደርስታንድ ይደራረጋሉ፣ በሽተኞች ስለሆኑ ሁላቸው። ምናልባት ልዩነት የሚፈጠረው መልአኩ ውሃውን በሚያናውጥበት ጊዜ ቀድሞ የገባ ተፈውሶ ይሄዳል። ሁሉም በሽተኞች ናቸው። እድል ሲመጣ ግን ተፎካካሪዎች ናቸው፣ ተወዳዳሪዎች ናቸው። እድሉ ጠባብ ነው። ተጠቃሚ የሚሆነው ቀልጠፍ ብሎ እድሉን መጠቀም የሚችለው ጮሌው ነው። ተዘጋጅቶ ፖዚሽንድ ሆኖ የሚጠባበቀው ነው። አንተ እለፍ እኔ ልቆይ የሚል መካከላቸው የለም። በሳይንሱ ዓለም እንደዚህ ያሉ አስተሳሰብ የዳርዊኒያን ቲዮሎጂ ነው። የዳርዊኒዝም አስተሳሰብ ነው። ወይም ደግሞ በጤናው ሴክተር ያሉ ሰዎች ይህን
እሳቤ ሲናገሩ የዳርዊኒያን የሄልዝ ኬር ሲስተም ይሉታል። የዳርዊኒያን የሄልዝ ኬር ሲስተም ማለት አቅም ያለው በልቶ የሚያድርበት፣ አቅም ያለው ብቻ የሚታከምበት፣ አቅም ያለው ሰርቪስ የሚያገኝበት፣ ጉልበተኛው ደካማውን በልቶ የሚያድርበት። The survival of the fittest. ሰርቫይቭ የሚያደርገው ጠንካራው ነው፣ ጉልበተኛው ነው፣ ደካማው ግን ይበላል። 38 ዓመት የተኛው ሰውዬ ሁሌ እንደተበላ ነው። ሁሌ እንደተበላ ገና ሲሞክር ላፍ አረጉት፣ ገና ሲነሳ አልፈውታል፣ ገና ሲነሳ ቀድመውት ሄደዋል። ሁሌ እንደተቀደመ፣ ሁሌ እንዳስቆጠሩበት። ታፔላው ግን የመጠመቂያው ቤት ታፔላ የምን ቤት ነው? የጸጋ ቤት፣ የጽኑ ፍቅር ቤት። የጸጋ ቤት፣ የፍቅር ቤት ምናምን ኢንተርናሽናል። ደካማው በጉልበተኛ ትከሻ ላይ ተንጠላጥሎ የሚኖርበት። ወገኖቼ የዳርዊን ልጆች ሰፈር ያስፈራል። የዳርዊን ልጆች አስተሳሰብ ሰፈር አደገኛ ነው። ደካማ ሊኖር አይችልም። ለደካሞች ምን ተስፋ አለ ቢባል መጽሐፍ ቅዱስ ደካሞችን የጠራ ደካሞች ወደ እኔ ኑ ያለ ኢየሱስ ክርስቶስ ብቻ ነው። አንታይ ዳርዊኒያን ምሳሌ ነው። ዓለም ካያላን ስትወግን አቅም ከሌለው ጋር የሚቆም ሁሌ ሲፈለግ ከደካማው ጋር የሚገኝ ከሚገፋው ጋር የሚገኝ ከሰፈር ተገፍቶ ጥግ ላይ ካለው ጋር የሚገኝ ከሰንተር የማይጀምር ሁሌ ከማርጅን ከጥግ የሚጀምር ኢየሱስ ብቻ ነው። ችግራችን ለምን ይቆያል? ቤተሳይዳ እንደ ቤቱ እንደ ስሙ ቤተሳይዳ ካልሆነ ችግራችን ይቀጥላል። ጉልበተኛ ብቻ አብልቶ የሚያድርበት፣ ጉልበተኛ ብቻ ገንዘብ ያለው ብቻ የሚገለገልበት ከሆነ፣ ቤተሳይዳ እንደ ስሙ የጸጋ ቤት ካልሆነ፣ የጽኑ ፍቅር ቤት ካልሆነ ችግራችን ይቀጥላል። ችግራችን ለምን ይቀጥላል? ከጤናው ከስሜቱ የተፋታ ሰው ለ38 ዓመት የኖረው ቀደም እንዳልኩት እንዲሁ በሚል አመላካች ቃል ተጠቅሷል። ለበርካታ ዓመታት የነበረበት ሁኔታ ከስሜቱ የተላቀቀ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። ፓራሊቲክ ነበረ። 38 ዓመት ጤናው ብቻ ሳይሆን ሰርቶ ሊቀየርበት የሚችልበት ዓመቱ እድሉ የተቃጠለበት ሰው ነው። ከድሎች የተቆራረጠ ሰው ነው። ይህን ሁኔታው በጸጋው የተቀበለም ሰው አይመስልም። ይሞክራል ግን ቀደም እንዳልኩት ይበላል። እኔ ስመጣ ሳለው ሌላው ቀድሞኝ ይሄዳል። ጥረት ቢያደርግ ጥረቶቹ ሁሉ የሚመክኑበት ሰው ነበረ። ጌታ ይህን ሰው ገና ከማዳኑ በፊት ያደረገው ነገር ይገርመኛል። የተጠየቀው ጥያቄ ስሜት ኮርኳሪ፣ የሚያበሳጭ፣ ቁጭትን የሚፈጥር ወደ ኋላ ተመልሶ 38 ዓመት የባከኑ ጊዜያቶችን እያሰበ እንዲናደድ የሚያደርግ ጥያቄ ነበረ። ልትድን ትወዳለህን? ወገኖቼ መጀመሪያው ፊዚካል ሂሊንግ አይደለም። የመጀመሪያው ሰውዬውን የተላቀቀውን ሰውዬን ሪኮኔክት ማድረግ ነበረበት። ሰውዬው የመለሰው ምላሽ ቁጭት፣ ንዴት የተቀላቀለበት በብዙ ስሜት የታጨቀ መልስ ነበረ። ሰው የለኝም እንጂ ፈልግ ነበረ። ሰው የለኝም።
ውስጣቸውን ሳንሰራ physical healing ላይ የተረባረብንባቸው ዘመናት is regrettable. ብዙ ሰዎች ድነው ወጥተዋል። physically restored አድርገዋል። spiritually ግን connected አልሆኑ። ብዙ ችግራችን ለምን ይቀጥላሉ? ርብርባችን ሁለንተናዊ አገልግሎት ላይ አይደለም። ርብርባችን አካላዊ ላይ ብቻ እየሆነ ነው። ሁለተኛውን ትልቁን ሐሳቤን አነሳለሁ። ሰውን ይፈልጋል። እግዚአብሔርም ሰውን ይፈልጋል። ቀጥረን የሚጠገን ምንሪቱንም እናላጠፋ በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለኩ ግን አላገኘሁም። ብዙዎቻችሁ እንደምታውቁት በታሪክ ዲዮጂነስ የሚባል አንድ ፈላስፋ ኩራዝ ለኩሶ ገበያ ውስጥ ይሄዳል። ኩራዝ ለኩሶ ሰው ይፈልጋል። ምንድነው ተብሎ ሲጠየቅ ይሄ ፈላስፋ ሰው እየፈለኩ ነው፣ ሰው ጠፍቶብኝ ሰው እየፈለኩ ነው እንዳለ ብዙዎቻችን እንዳነበባችሁ ተስፋ አደርጋለሁ። እግዚአብሔር ሰው ፈለገ። በብሉይ ኪዳን ብዙዎቻችን እንደምናቀው የብሉይ ኪዳን ስርዓት ከተዋቀረባቸው 3 ፒላሮች መካከል በዚህ ቦታ በዚህ ምዕራፍ 22 ላይ የተጠቀሱት የእስራኤል አለቆች፣ ነቢያትና ካህናት የሚል ነገር ታገኛላችሁ። የፕሪስትሊ ኦርደር ወይም ደግሞ የክህነት አገልግሎት፣ የነገስታቱ አገልግሎት፣ ከነዚህ ሁለቱ ደግሞ ኢንዲፔንደንትሊ የሚቆም ሁለቱንም የሚሞግት ኢንዲፔንደንት አካል ደግሞ ነበረ። እሱም ደግሞ የነቢያት አገልግሎት ነው። ምዕራፍ 22ን ስታነቡ ሁሉም ፌል አድርገዋል። እዚህ ጋር ለመጥቀስ ጊዜ የለኝም፣ አንብቡ። ሁሉም ወድቀዋል። ሁሉም የየራሳቸው ድክመት፣ የየራሳቸው ክራይሲስ ነበራቸው። እንግዲህ እግዚአብሔር ሁሉ ፌል ሲያደርግ፣ ክራይሲስ ምንሪቱን ሲመታ ሰው መፈለግ ጀመረ። እንደምታውቁት ከኤደን ገነት ጀምሮ እግዚአብሔር ሁሌ ሰው እንደፈለገ ነው። ሰው ደግሞ ሁሌ እንደተደበቀ እንደሸሸ ነው። የአንድ አገር ሁለንተናዊ ሁኔታ ጸልመት ውስጥ በሚገባበት ጊዜ፣ በጸልመት ሲከደን እግዚአብሔር ሰዎችን ይፈልጋል። የኤልዛቤልን ድፍረት እንደው ላስታውሳችሁ ፈልጋለሁ። የኤልዛቤል ድፍረት ምድሪቱን በበዓል ነቢያቶች ስትሞላ፣ የበዓልን አምልኮ በምድሪቱ ላይ ስታስፋፋ፣ ይህንን አጀንዳ ለመቀልበስ እግዚአብሔር ብዙ ሰዎችን አልጠራም። የጠራው አንድ ኤልያስን ነበረ። እንደምታውቁት የኤልዛቤል አሰራር በአዲስ ኪዳን ከመንግስታዊ ቅርጹ ተላቆ ሞር ወደ ካሪኩለም ቀርጾ ወደ ትምህርት ወደ ዶክትሪን እንደገባ ደግሞ ምዕራፍ 2 ላይ እናያለን። እግዚአብሔር የሚፈልጋቸው ሰዎች ምን አይነት ሰዎች ናቸው የሚለውን 1:4-5 ነጥብ አነሳለሁ። እግዚአብሔር የሚፈልጋቸው ሰዎች ሲንግል ማይንድድ የሆኑ የትኩረት ሰዎችን እግዚአብሔር ይፈልጋል። ፊልጵስዩስ ምዕራፍ 3 ቁጥር 13 ሐዋርያ ጳውሎስ እንደዚህ ይላል፣ ነገር ግን ስንት ነገር አደርጋለሁ? አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ ከፊቴ ያለውን ለመያዝ ዘረጋለሁ። ስንት ነገር ነው የሚያደርገው? አንድ ነገር። ሲንግል ማይንድድ የሆኑ መሪዎችን፣ አገልጋዮችን እግዚአብሔር ይፈልጋል። ማርታ ማርታ፣ በብዙ ነገር ትታወቂያለሽ፣ ትጨነቂያለሽ። የሚያስፈልገው ጥቂት ወይም ስንት ነገር ነው? አንድ ነገር ነው። መልካም እድልን መርጦ ከእግዚአብሔር ልጅ ከኢየሱስ እግር ስር መቀመጥ ነው። ሁለተኛ፣ እግዚአብሔር የአቋም ሰዎችን የኮንቪክሽን ሰዎችን ይፈልጋል። ይህንን ነጥብ ሳነሳ የታወሰኝና አእምሮ ላይ የመጣው ዳንኤል ነው። ሰው በሌለበት በዳያስፖራ ራቅ ብሎ ከባህሩ ዲስሎኬትድ ሆኖ በሚኖርበት ሀገር እንዳይረክስ አቋም የወሰደ ሰው፣ በሩቅ ምድር ታዛቢ በሌለበት ውስጡ ከገባ እውነት ጋር የወገነ ሰው
አልባት ዳያስፖራ አከባቢ ለምትኖሩት ነው ይሄ። ሰው የለም፣ ባህል የለም፣ ቤተ ዘመድ የለም ተብሎ እውነት አይጣልም። ሶስተኛ፣ ለክርስቶስ ሲባል ከዓለም ጋር የሚጣላ ሰው እግዚአብሔር ይፈልጋል። ከዓለም የሚለይ ሰው እግዚአብሔር ይፈልጋል። ቢሊ ግራም አንድ ጊዜ እንደዚህ አሉ፣ ስለ ዳዊት ሲናገሩ፣ ዳዊት ጎልያድን ለመጣል የሚያስፈልገው አንድ ጠጠር ነው፣ ለምንድን ነው አምስት የያዘው ብሎ ጠየቁ። መልስ አልነበረም። እንደዚህ አሉ፣ መልሱ አንድ ለጎልያድ ነው፣ አራት ምናልባት ለጎልያድ ወንድሞች ነው አሉ። ወገኖቼ፣ ሰልፉ የእግዚአብሔር ነው ብሎ የሚቀላቀል ዳር ቆሞ የማይመለከት ሰው እግዚአብሔር ይፈልጋል። ጎልያድ ለመጨረሻ ጊዜ የሰማው ድምፅ፣ አንድ ጸሐፊ ሲናገር the last word የሰማው ሰልፉ የእግዚአብሔር ነው፣ ከዚያ ድርግም ድው ወደቀ። የመጨረሻ እድል የተሰጠው ይሄ ነው። ሰልፉ የማን ነው? የእግዚአብሔር ነው። አራተኛ፣ እግዚአብሔር የተቀደሱ ሰዎችን ይፈልጋል። ሮሜ ምዕራፍ 12 ቁጥር 1 የተቀደሱ እጆች፣ እግሮች፣ አይኖች፣ ምላሶች መቀጠል እችላለሁ ይፈልጋል። አምስተኛ፣ እግዚአብሔር ኮምፓሽኔት የሆኑ የርህራሄ ልብ ያላቸውን ሰዎች ይፈልጋል። ከሚያዝን ጋር የሚያዝኑ እንደ ኤርሚያስ አልቃሻ የሆኑ ነቢያት ይፈልጋል። ታይትሉ ብቻ አይደለም፣ ከህዝብ ጋር የሚያለቅሱትን እግዚአብሔር ይፈልጋል። የኢየሱስን አይነት ልቅሶ የሚያለቅሱትን እግዚአብሔር ይፈልጋል። ስብከቴን ወደ ማጠናቀቅ ልሂድ። ለእግዚአብሔር ያልተገኘ ሰው ለሰው ሊገኝ አይችልም። ለእግዚአብሔር አጀንዳ እነሆኝ ያለ ሰው ደግሞ በውድቅት ሌት በጽልመት ከተማ መፍትሄ መሆኑ አይቀርም። ዙሪያ ገባችንን ስንዘነጋ አምልኮ ተቆርሶ ከመሰጠት ይልቅ ራስን ወደ መንከባከብ ሲገለበጥ ቆም ብለን ማሰብ ያለብን ይመስለኛል። በተለይ ኢትዮጵያ ውስጥ ያለን ኢቫንጀሊካል ሞር ሰልፍ ፎከስድ ራሳችን ላይ ትኩረት ማድረግ የጀመርንበት ጊዜ አሁን ነው። ከአጥሮቻችን ከአዳራሾቻችን እንውጣ። ያ ፖለቲከኛ አይደለው ግራንድ ቲዮሪ አለ፣ ኦል ፖለቲካል ኢዝ ሎካል ይባላል። ቄስ ነኝ ይቅርታ አድርጉልኝ፣ እና ኦል ፖለቲካል ኢዝ ዋት ሎካል ነው። ኦል ሚኒስትሪ ኢዝ ሎካል፣ መውረድ አለበት፣ መሬት መንካት አለበት። ጆን ፖል የሚባሉት ሰከንድ የሚባሉት ሰው በብዙ አስደናቂ ንግግሮቻቸው ይታወቃሉ። አንድ ጊዜ ያሉት እንደዚህ ነው፣ the city needs a soul and the people must give it. ከተማው ነፍስ ያስፈልገዋል፣ ህይወት ያስፈልገዋል። ያን ህይወት የሚሰጠው ማን ነው? ህዝቡ ነው። አንድ ሰው እሳቸው ከተናገሩ በኋላ ለዚህ መልስ የሰጠ ሰው እንዲህ ጽፏል፣ የከተማ ትርጉም ምንድን ነው? የተሰባሰብ ነው። በደንብ አድምጡኝ። በተለይ አዲስ አበባን እያሰብን ወይም ደግሞ ከተሞችን እያሰብን ከተማ ውስጥ የምንኖረው ለምንድን ነው? ከተማ ውስጥ የምንኖረው ለመደጋገፍ ነው ወይስ ለመዘራረፍ ነው ብሏል። በአሁኑ ነባራዊ ሁኔታ እየተዘራረፍን ነው። አንዱ አንዱን ይዘርፋል፣ አንዱ ከአንዱ ይወስዳል፣ አንዱ ከአንዱ ይወስዳል። ሁሉም እየተዘራረፈ የሚኖርባት ከተማ ነው። ለዚህ ነው ፖፑ ምን አሉ? ከተማው ህይወት ያስፈልጋታል። እንግዲህ ይህን ህይወት የምንሰጥ እኛ ክርስቲያኖች ነን። መተሳሰብ ቀርቶ አንዱ በሌላው ጥፋት ላይ ለመሰንበት መፍጨርጨር ትክክል እንዳይደለ
እግዚአብሔር ቃል ይነግረናል። የሰዎች በአካባቢው መገኘት ለእግዚአብሔር መገኘት ማለትም እንዳልሆነ አይተናል። በሃይማኖታዊ ስርዓት ወይም በሪሊጂየስ ሲስተም ውስጥ መሆን ለእግዚአብሔር መገኘት እንዳልሆነም ያየን መሰለኝ። የቤተ እምነቱ በሚፈቅደው አሰራር መሰረት በእኛ ቤተ እምነት ቄስ፣ በሌሎቹ ፓስተር፣ በሌሎቹ ደግሞ ስም ማልጠራው ታይትል መቀበል ለእግዚአብሔር መገኘት ማለት አይደለም። ለእግዚአብሔር እንድንገኝ እግዚአብሔር በሚፈልገው አጀንዳ በእግዚአብሔር ቦታ ላይ እንድንገኝ እግዚአብሔር ይርዳን። ፊዚካሊ ፕሬዘንት ሆኖ ግን ከእግዚአብሔር ሚሽን ጋር ሚስ አላይንድ ሆኖ ተላልፎ መገኘትም እንደሚቻል አይተናል። እግዚአብሔር የትኩረትን ሰው፣ የአቋምን ሰው፣ ለእውነት የሚጋደልን፣ የተቀደሰን፣ የሚራራን ሰው ይፈልጋል። ለእግዚአብሔር መገኘትና የመፍትሄ ሰው መሆን የአንድ ሳንቲም ሁለት ገጽታዎች ናቸው። ሰው ሰውን ይፈልጋል፣ እግዚአብሔርም ሰውን ይፈልጋል። አንድ ዘማሪ ባልና ሚስት ይመስሉኛል፣ እግዚአብሔር ሰውን ይፈልጋል ታዲያ እኔ ያለው ማን ይለዋል የሚል ዘማሪ አለ። መጨረሻ ላይ ቀደም አነሳለሁ ያልኩት ነጥብ አነሳለሁ። ጌታ ኢየሱስ ክርስቶስ ለ38 ዓመት የተኛውን ሰውዬ ካልጋው ተነስና ሩጠ ሂድ አላለው። አልጋን ተሸክመ ሂድ። ለምንድን ነው አልጋን ተሸክመ ሂድ ያለው? እኛውን ተናግሬ አበቃለሁ። ከተልኮ የተፋታ ህዝብ፣ ከተልኮ የተፋታች ቤተ ክርስቲያን ስትኖር ችግር ይቀጥላል። አልጋን ተሸክመ ሂድ ምስክርነቱ ነው። የኢየሱስ ክርስቶስ እንደሚያድን ፈውስን እንደሚሰጥ የስጋም የነፍስን ፈውስ እንደሚሰጥ በከተማ ውስጥ እየሄደ የሚያሳይባት ምስክሩ ምልክቱ ነች። አንዳንዶቻችን ነቄስ ተሾመ አርገዋል። እዚች ጋር መስቀል አለች። ልክ እንደ እዚች ጋር እንደተደረገች መስቀል ነው። ለሰውየው አልጋውን ተሸክሞ ከተማ ውስጥ ያቋርጣል። ብዙ ችግሮቻችን ለምን ቆዩ ብለን ብንጠያየቅ፣ እውነቱን ለመናገር የብዙ ችግሮቻችን ምክንያቱ አልጋውን አስቀምጠናል። እስከ ምድር ዳርቻ ምስክሮቼ ትሆናላችሁ የተባሉ ሰዎች ዝም ብለዋል። አገልግሎታቸውን በወኪሎች ቀጥለዋል። እነሱ ግን ዝምታን መርጠዋል። ወደ የቸርች ፖለቲክስ የውስጥ ሰጣ ገባ ተመልሰዋል። አልጋዎቻችንን እንደገና እንድናነሳ እግዚአብሔር ይርዳን። አልጋዎቻችንን ተሸክመን ከተማን እንድናቋርጥ፣ ባህልን እንድናቋርጥ፣ ሀገርን እንድናቋርጥ፣ ሲስተሙን እንድናቋርጥ እግዚአብሔር ይርዳን። አልጋዎቻችንን ያስቀመጥን አልጋን ማስቀም ተሸክሞ መሄድ ወጣቶችን ቃል ልጠቀም በጣም ከይቅርታ ጋር እርፍና እርፍና አይደለም ብላችሁ የተዋችሁ ስለ ኢየሱስ መናገርን ያቆምን እንደገና እንድንጀምር እግዚአብሔር ይርዳን። አጭር ጸሎት እናደርጋለን። በሰማይና በምድር ሙሉ ስልጣን ያለ እግዚአብሔር አምላካችን ሰው ትፈልጋለህ። ሰው ሰውን እየፈለገ ነው። የምትፈልገውን ሰው ሆነን እንድንገኝ እርዳን። በውድቅት ሌሊት በአስፈሪው ከተማ ውስጥ ሲስተሞች ፌል በሚያደርጉባት ዓለማችን ውስጥ የምንገኝ ሰዎች አድርገን ባሪያዬን ኢዮብን አየኸው የምትል አይነት ሰዎች እንሆን። የምትመካባቸው ኮንፊደንስን የጣልክባቸው በአስቸጋሪ ጊዜ የተገኙልህ በምድረ በዳ ውስጥ ድንገት እንደተገኘች ምንጭ ደስታን እንደምትፈጥር እንዲሁ እግዚአብሔር ሆይ ባልተገኘው
ህዝብ መካከል ተገኝተን ረፍትን እንድናመጣ እርዳን። ጸልያለሁ እግዚአብሔር ሆይ የተፋቱ የተላቀቁ ነገሮቻችንን አጋጥመልን። እግዚአብሔር ሆይ አገልግሎታችን መሬት እንዲነካ እርዳን። እነተን ይዘን ከተማዎችን እንድናቋርጥ ለከተማው ምስክርነታችንን እንድናሳይ ለከተማ ህይወትን እንድንሰጥ ብርሃን ጨው እንደተባልን ብርሃን እንድንሆን ጨው ሆነን እንድናጣፍጥ እርዳን። እግዚአብሔር ሆይ ቀረውን ግዚያችንን ባርክልን። ሐሳብን ፈቃድን እንዳንስት ጠብቀን ያ የምትፈልገው ሰው ሆነን ይህን ምድራዊ ሩጫችን እንድንጨርስ እርዳን። ክብር ሁሉ ላንተ ይሁን በክርስቶስ ኢየሱስ ሕያው ስም ስትል አሜን።